በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ሰላም እግዚአብሔር ከሁላችን ጋር ይሁን ዘክራ ቅዱሳን ሚያዝ አምስት በዛሬ ዕለት ጌታ በኩሪ ላይ እንዳለ በራ እያየው ና ሰለም ቤታችንም ዘላለማዊ ድንግልና ትንቢት የተናገረው ታላቁ ነቢይ ቅዱስ ዝቅል በሰማያትነት አረፈ እንዲሁም የደብረ ሰው ታላቁ አባት አባ ልደታቸው ነው የቅድስት ቤተ ክርስቲያን ሙሉ አካሏ የሆነ ማህሌታዊ ቅዱስ ያሬል ልደቱ ነው እንዲሁም ቅዱሳን አፍላሚ ተወድራ ወስለዴስ እና መኖክሴ አርሳኔ መታሰቢያ በአላቸው ነው ነብዩ ቅዱስ ዝቅኤል ይህም ቅዱስ ነብይ ህዝቅኤል ካህንም ነቢዩም ሆኖ ሲያገለግል ንጉስ ጾር የእስራኤል ልጆች በማረካቸው ጊዜ እርሱም ተማርኮ ወደ ባቢሎን ሄደ በባቢሎን ሀገርም ሳለ ትንቢት ነው የሚናገር ሆነ ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ከክብር ትመቤታችን ከቅድስት ድንግል ማርያም በድንግልና ሰለሞ እርሷን ከወለደች በኋላ ለዘላለም በድንግልና ጸንታ እንደምትኖር ትንቢት ተናገረ እኔ ወደ ምስራቅ ስመለከት የተዘጋ ደጃ የው በር ተዘግታ ትኖራለች አትካፋትም የሚገባባትም የለም የእስራኤል ፈጣሪ እግዚአብሔር እንደተዘጋች ይገባባታልና ከእርሱ በቀር የሚገባም የሚወጣም የለም አለኝ በማለት ተናገረ የመቤታችንን ዘላለማዊ ድንግልናዋን መንፈስ ቅዱስ አስቀድሞ ነብይ እግዚአብሔር ሕዝቅኤል በመንፈስ እግዚአብሔር ተቃንቶ የተገለጸለት ድንቅ ሚስጥር ሲገዝ ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በራ መጣኝ ተዘግቶም ነበር እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም ሰውም አይገባበትም የእስራኤል አምላክ እግዚአብሔር ገብቶበታል እና ተዘግቶ ይኖራል በማለት የዘላለም ድንግልናዋን ነገር ተናግሯል ትንቢተ ሕዝቅኤል ምዕራፍ 44 ከተራ ቁጥር አንድ እስከ ተራ ቁጥር ይኸውን መቅደስ ቤታችን ቅድስት ድንግል ማርያም ምሳሌ ነው በር ድንግልና መቆለፋው የማህተመ ድንግልና ምሳሌ አምላክ ሳይከፍታት ገብቶ ሳይከፍታት ሲወጣ ማየቱ እንበለዘራ በህቱም ድንግልና ተጸነሶ በህቱም ድንግልና መወለዱን አይከፈትም ሰው የማይገባበትም የእስራኤል አምላክ እግዚአብሔር ገብቶበታል ተዘግቶ ይኖራል ብሎ መናገሩ ዘጠኝ ወር ከአምስት ቀን በማህፀኗ እየተሸከመችው እናቶ ቅድስት ድንግል ማርያምም ማህተመ የማይለወጥ ዘላለማዊ ድንግል መሆኗ ሲገልጽ ነው። ለነቢዩ ሕዝቅኤል የተገለጸለትን ይህንን አስደናቂ ሚስጥር ሊቆ ቅዱስ ጎርጎሪዎስ ሲተረጉም ዞስ የተረጉም ከእስራኤል ፈጣሪ በቀር ሰው እንዳልገባበት ነቢዩ ሕዝቅኤል እንዳልገባባት ነቢዩ ሕዝቅኤል እንዳያደጃፍ ድንግል ንዋ ሳይለወጥ በሕትም ድንግል ንዋ ተጸንሶ ተወለደ እናንተ ለዋቂዎች የመቤታችንን የማርያምን ንጽንሰቷንና መውለዷን እንደ ሌሎ የሴቶችን ሁሉ አታስመስሉ እኩል አታስመስሉ ለመቤታችን ለማርያም በፅንስና በሌሎች በሌሎችም ሴቶች መምሰልን አይገባትም ከእግዚአብሔር ቃልም ያለ ወንድ ዘርም ጸነሰችው ያለ ጭንቀትና ያለ ምጥም ወለዳቸው እንጂ በመውለድም ጊዜ የሚሆነው ምጥም ፈጽሞ አላገኛትም ስለዚህ መጸነሷ በጣም ይደነቃል የመውለዷ ሚስጥር ኃይልም አይመራመርም ማንም ማን ባህሪውን የማያውቀውን እርሱ ወለዳችው ማህተመ አልተለወጠም በማለት የወላዴት አምላክ ምሳሌ ስለሆነችው ነብዩ ህዝቅኤል ሰላያት የተዘጋጅተች በስፋትና በጥልቀት አስተምሯል እንዲሁም የመንፈስ ቅዱስን ዜራ የተባለ ሊቁ ቅዱስ ኤፍሬም ቅድስት ድንግል ማርያም ባመሰገነበት የሮቦ ወዳሴ ማርያም መጽሐፍ ላይ ነቢዩ ህዝቅኤል ሰረሷ መሰከረ ድንቅ በሆነ ታላቅ ቁልፍ በመስራቅ በምስራቅ አዩኋለ ከአያለ ጌታ በቀር ወደ ገብቶ የወጣ የለም ደጃፍም የተባለ የተባለች መድኃኒታችን የወለደች ድንግል ናት እሱን ከወለደች በኋላ እንደ ድንግል እናኖራለች እና በማለት አምላክን ከመውለዱ በፊት ድንግል ከወለደችን በኋላ ድንግል መሆኗን ነብይ ህዝቅኤል ባያ ያስቀድሞ የተገለጸ መሆኑን መስክሯል ይኸውም ኖኖ ጣም ይበዛለት ቅዱስ ኤፍሬም በድጋሚ በደርሳኑ ላይ በመርኩ የተወለደ ህዝቅኤል የዳዊት ልጅ ሴት የዳዊት የሆነችውን ድንግል በትንቢት አይቶ ነበር እንዲሁም ከእግዚአብሔር በተላከው የእርሱ ራእይ ውስጥ የድንግልናዋን አምሳል ገለጸ በከላዲያን ምድር ትንቢት የማርያምን አምሳል አሳየ እርሷን በነብዩ መጽሐፍ አስቀመጣት በቅዱሳት መጽሐፍት የእርሷ ታሪክ አስጠበቀ ስለዚህ ማንም ሰው ይህንን በማንበብ ሊረዳ ይችላል እና በሩ በጥብቅ ተዘግቶ እንደሚኖር እግዚአብሔር ገብቶበታል ተዘግቶም ይኖራል በማለት ጌታ ለነብዩ በካህናት ጉባኤ መካከል ገልጾለታልና ሲል ጌታ አስቀድሞ ስለ እናቱ ዘላለማዊ ድንግልና በሕዝቅኤል አድሮ ማናገሩን ገልጿል ደግመኛም ነብዩ ህዝቅኤል ቅዱስ ህዝቅኤል ሰለ ክርስትና ጥምቀትን ቤት ሲናገር በንጹህ ውሃ እረጫችኋለሁ ከኃጢአታችሁም ከርኮሰታችሁም ሁሉ ትነጻላችሁ አዲስ ልብስም እሰጣችኋለሁ አዲስ እውቀትንም አሳድርባችኋለሁ ድንቁርና ያለበትን ልብ ከሰውነታችሁ አርቄ እውቀት ልብን እሰጣችኋለሁ አለ የጥምቀት ልጆችን መንፈስ ቅዱስን ተቀብለው የእግዚአብሔር ልጆች እንደሚሆኑ ተናገረ ካህናትም ህዝቡም አስተማራቸውን ሰለቶ ገሰጻቸዋል ካላስተማራችኋቸው ና እና ካላነቃቃችኋቸው እግዚአብሔር የሰዎቹን ስጥ ከእናንተ ይፈልጋል እያለ ካህናቱን ገዝዟቸዋል ዳግመኛም ነብዩ ነፍስ በለጠ ትንሣኤ ከሥጋ ጋር ተዋህዳ ለፍርድ እንደምትቀርብ ትንቢት ተናገረ ትንቢቶቹ ብዙ ናቸው እግዚአብሔር በነብዩ በቅዱስ ሕዝቅኤል እጅ ብዙ አስገራሚ ታምራትን አድርጓል የእስራኤል ልጆች በባቢሎን ሳሉ ጣዖትን በመለኩ ጊዜ ገጽጿቸዋል። በዚህ ምክንያት አለቆቻቸው በነብዩ ላይ በክፋት ተነስተውበት በግፍ ገድለውታል የትንቢቱ ዘመን ሀያ ዓመት ነው የነብዩ የቅዱስ ሕዝቅኤል ረዴት በረከቱ ይደረብን በጸሎት ይማረን አሜን የደብረ ሳው ታላቁ አባት አባ ይኋኔ መጽሐፍ አባታቸውን ዘሰዩመ ትንቤ ሆሆ ይላቸዋል እናታቸው ደግሞ አመተ መንፈስ ቅዱስ የሚባሉ ደገኛ ምግባራቸው ያማረ ሀገር ወዳድ ናቸው አቡነ አሞኔ የካቴት አምስት ቀን አክሱም ውስጥ ሲወለዱ ሰይጣናት የወላጆቻቸውን ቤት ከበው በማየታቸው እንደተወለዱ በእጃቸው ሲያመለክቱ በአንድ ጊዜ ስልሳ ሰይጣናት ተሸንፈው እንደ በነው ጠፍተዋል አሞኔ ማለት አሸናፊ ማለት ነው አባ ሞኔ የራስ ጸጉራቸው ልስ መጎናጸፊያ ሆኖላቸው የኖሩ ታላቅና እና ቀደምት አባት ናቸው። በደመና ተጨኖ ደብረ ዘይት ድረስ በመሄድ ከአባ እብሎ ጋር ተገናኝተው ብዙ ምስጥርን አውርተዋል። አባ ዮሐኔ ያደጉት አስተምረው ያሳደጓቸው አባ ሞኔ ናቸው። የእናታቸውን ጦት ፈጽሞ ጠውተው የማያውቁ የመንፈስ ቅዱስ ልጃቸው አባ ዮሐኔ እሳቸው እያጫወቱ የታዘዛ ሞራ በክንፏቸው በክንፎቹ እያለበሰው ቶራ ወይንም ሶሳ እያጠባቸው ነው ያደጉት መነሻ ታሪኩ እንዲህ ነው የቴምቤን አውራጃ ገዢ የነበረ ሰው በዘመኑ አጼ ካሌብ የነበረበት ዘመን ነበር ና አብሯቸው ወደ ምድረ ኖባ ሄደው ሰባት አመታት የፈጀ የጦር ዘመቻ ክርስቲያኖችን በሚያሰቃዩት ነገስታት ላይም አካሄዱ የተንቤን አውራጃ ገዢው ወደ ዘመቻውም ከሄደ ቆይት ቆይቶ ነበር እና ታናሽ ወንድሙ የገዥውን ሚስት ወንድሜ የቀረው ሞቶ ነው እንደ ኦሪት እኔ ላግባሽ እና ልጆችን ላሳድግ አላት እርሷም ባሌ ቢሞት ይነግረኛል ይነግሬ ነበር ዘመቻ የሄደው ሁሉ አልተመለሰም ብላን ቢበትለው በግድ ተገናኛት በዚህ ጊዜ አባይ ይኋኔ ተጸነሰው በሚያዚያም አምስት ቀን ተወለዱ ከዘጠኝ ወር በኋላ ባሏ ከዘመቻ መጣና ወደ ቤቱ ተመለሰ የአካባቢው ሰው መጥቶ በክብር ሲቀበለው ሚስቱ ግን ምጥ ተይዛ ታማ ስለነበረ ወት አልተቀበለችውም። የት ሄደች ምን ሆነች ብሎ ሲጠየቅ ልጅ አይደብቅም ና አንድ ህፃን አርጊዛ ልትወልድ በምጥ ላይ ትገኛለች አለው የአውራጃዎቹን ገዢ ያለችበትም ድረስ ሄዶ ቢያትም የአማሮ ወንድ ልጅ ታክፋ አገኛት ከዚህም በኋላ ከቤቱ ምሰሶ ጋር ጥፍንግ አድርጎ አስሮ እየገረፋትና እያስጨነቃት ከማን እንዳረገዘች ጠየቅ ይጠየቃል። እርሷም የወንድሙን ሚስጥር ለመጠበቅ እና ወንድማማቾችን ላለማጣላት ስቃዩን ታግሳ ዝማለች። በዚህ ቅጽበት የራማውልወል ቅዱስ ገብርኤል አርባ ዓመት ሙሉ ዘግቶ በበረሃ ለሚኖሩት ለአባ ሞን የተገለጠላቸው እና እንደውሎ ነፋስ አምዘግዝጎ ወስዶ አውራጃ አገር ገዥው ቤት አደረሳቸው። እንደ ደረሱም አመተ መረም በጽኑ ድብደባ እና ግርፋት እየተሰቃየች እያለ አባ መሆኔ የጸጉራቸውን እጽፍ ለብሰው ራቆታቸውን ደጃፍ ላይ ቆሞ አየቻቸው በዚህ ጊዜ ለባሏ ያውና ከዚህ መኖክሴን የወለድኩትም አለችው የቴን ቢኖራጃ አገር ገዥም አባ መሆንን ይዞ ጽኑውንም ግርፋትን በወታደሮቹ አስገርፋቸው በመቀጠልም ገና የእናቱን ወተት እንኳን ያልቀመሰውን ጨቅላ ህፃን አንስቶ እንካ ልጅህን ይዛ ጥፋ ከዚህ ብሎ ሰጣቸው አባ መሆንን በዚህ ጊዜ ዮ ሀበን ዮ ሀበን ያሉ በትግረኛ እሺ ሰጠኝ ማለት ነው ከዚህ በኋላ በመነኮሳት ከዚህ መነኮሳት ነው ህፃኑ በኋላ ላይ አባ ዮሐኔ የተባሉት አባ አሞንም ህፃኑን ተረክበው ወደ ደብረ አሳ ተራራ ስር ሄደው ልጁን ኮይራ ዛፍ ስርም አስተኙት አምላክ የኢየሱስ ክርስቶስ ሀጼትን ትመረምራለ ይህን ህፃን የሰጠኝ አላጠባው ጡት የለኝ አላበላውም እህል የለኝ ብለው የጨቅላውን ህፃን ነገር እጅግ ቢያስጨንቃቸው ምርር ብለው አለቀሱ ጸሎታቸውን እንደጨረሱ ተራራው በመስቀል ምልክት ቢባርኩት በተራራው መሀል ላይ እንደ መደብ ያለ አልጋ በታምራት ተሰርቶ አገኙት ህፃኑን ከዚ አስተኝተው ድጋሚ ጸሎት ሲጀምሩ ቶራ ወይንም ሶሳ የምትባል እንሰሳ መታ እግሩና እግርና እግራቸውን እንደ አንፈራጣ ህፃኑን አጠባችሁና ሄደች አባሞኒም በዚህ ደስ ተሰኝተው ህፃኑን የምግብህ ነገር ከተያዘ ግድ የለም ብለው ለሊቱን ሙሉ ሲጸልዩ አድረው መለስ ቢሉ ዳግመኛም ህፃኑ የታዘዘ ንስር አሞራ በክንፎቹ ጋርዶ አልብሶትና ቆት እንዳደረ ተመለከቱ አባታችን እጅግ ደስ ተሰኝተው እግዚአብሔርን አመሰገኑ እንደዙ ሁሉ ቀን ቀን ቶሮዋ እያጠባችሁ ለሌት ሌሊት ንስር አሞራ አልብሶት እያደረ ህፃኑም ሶስት አመት ሆነው አባ ከሰባት ከ ዓመት ጀምሮ እስከ 12 ዓመት ድረስ ፊደልን ንባብን ከትርጓሜው ብሉይና ሀዲስን ምግባረ ሃይማኖትን ስርዓተ ቤተ ክርስቲያኑ ሁሉ አስተማሩት አባ ሙኔ ልጃቸው አድጎ 12 ዓመት ሲሆነው ከዚህ በኋላ ዲቁና ሊያሾመውና ሊያሾመው አክሱም ጽዮን ወስደው ሊያስባረኩት ወደ ቤተ ካህናት ከተባለው ቦታ ይዘውት ሲሄዱ ልዩ ስሙ ሲሄታ ከሚባል ቦታ ሲደርሱ ከወገባቸው በላይ ራታ። ጥራታቸውን የሆነ እንስራ እየተሸከሙ አስር ሴቶች አገኙ አባ የሆንም አባታችን አባቴ እነዚህ ደረታቸው ላይ ቀንድ ያላቸው ጸጉራቸውም የረዘመ ምንድናቸው እንደኛ የሆኑ መሴታት የሚባሉ እነዚህ ናቸውን አላቸው አባ አይደሉም ልጄ ዝም ብለ አላቸው በኋላ ግን ትዝ ሲላቸው በዱር እንሰሳት ያሳደጉት ልጄ ያሳደኩት ልጄ ወንድና ሴት ለይቶ ሳያውቅ በዚህ ሊሳሳት አይደለም ብሎ በማሰብ ና ናከናቱ ይቅርበት ብሎ ተመልሰው ወደ ባታቸው ዘት ገቡ ከዚህ በኋላ አባ አቦ አቦይዶ ወደ አባ ሞኔ የመጣ እሳቸውም ከአባ ዮሐኔ ጋር እያገለገሏቸው ተቀመጡ ዮሐኔ እየጻፈ አቦይድም የሚጽፍበትንም ቆዳ እያዘጋጁ ሶስቱም በአንድነት በተጋድሎ መቀመጥ ጀመሩ አባ ዮሐኔ ሀያ ዓመት አባ ሞኔ ደግሞ 40 ዓመት በሆናቸው ጊዜ መላኩ ቅዱስ ገብርኤል ለአባ ሞኔ ተገለጠላቸው ና አሞኔ ሆይ ከእንግዲህ እግዚአብሔር ወደ እኔ ብሎሃል ላቸው እሳቸውም ልጆቻቸውን አባ ዮሐንን እና አባ ቦይድን ጠርተው በሉ እንግዲህ እኔ ወደ እግዚአብሔር መሄዴ ነው እና ጸልዩልኝ አላቸው ከማረፋቸው በፊት አባ ይኋኔን ለብቻቸው ጠርተው አንተ አባ ይኋኔ ከአሁን በፊት ሲሄታ ላይ የሚያየሃቸው ሴቶች ናቸው አዳምን ከገነት ያስወጡት ናቸው ወደፊትም እንደ እነርሱ ያሉ የደረሱብህ እንደሆነ ካለህበት ተወር ተወርውረህ ውደቅ በባህሩም ውስጥ ጥለቅ ብለው ነግረዋቸውም ህዳር አምስት ቀን በሰላም አረፉና ወደ ጠራቸው ሄዱ አባ መሆኔ ካረፉ ከአስራ 12 ዓመታቸው በኋላ የአባ ይኋኔ ወላጅ እናታቸው የልጇ ነገር ስታጣና ኖራ ነበር እና አሁን ባሏ ሰለሞታ አባሞኒን ሰላረፉ ሰላረፉ ልጇን ልትታይ ከሰላሳ ሁለት ዓመት በኋላ መጣች ቀሚስ ለብሳ ጸጉሯን ተሰርታ በሴትነቷ ልጇ ካለበት ቦታ በመሄድ መነጋገር እንድማትችል ስላወቀች ጸጉሯን ተላጭታ የወንድ ልብስ ቁምጣ ለብሳ በሁለመኗ ወንድ መስላ ወደ ደብረ አሳ ተራራ አመራች ከዛም እንደደረሰች በቅዱሳን ስርዓት መሰረት ሶስት ጊዜ አውሎጊዎስ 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 አለችው ሴጣን ይህንን ሰምቶ ሲሰማ አርባ ክንድ ይረቃል የደብረ ዳሞ መነኮሳት እንደ ሰላምታ መለዋወጫ ይጠቀሙበታል አባ ይሆን ይህን ድምፅ ከውጭ በሰሙ ጊዜ አንተ ማነህ አሉ እርሷም አመተ መንፈስ ቅዱስ ነኝ አለቻቸው አባታችንም አንድም ድምፅም ድምጿን ወትሮ የማያውቁት ድምፅ ሰለየባቸው ስለተለየባቸው እናም ደግሞ ትዝ ሲላቸው ከነዚያን ስራ አዝለው ደረታቸው ላይ ቀንድ ያላቸው ሆነው ውሃ ቀርቶም ሲሄዱ በመንገድ ያዩቸው ሴቶች ድምፅ ሆነባቸው ደግሞም ወልደ እከሌ ክንፈ እከሌ ሲባል እንጂ አመተ ሲባል ወይም ሁለተ ሲባል ሰምተው ያውቁም ነበር እና አባታቸው አባ ነገራቸው ትዛላቸው በዚያም ቅጽበት የሚጽፏትንም ብዕር ጆሯቸው ላይም እንደሰኩ አምስት መቶ ሜትር ርዝመት ካለው ጥልቅ ተራራ ላይም ራሳቸውን ቁልቁል ወረወሩ ነገር ግን መሬት ሳይደርሱ መልአኩ ቅዱስ ገብርኤል በአየር ላይ እንዳለ ተቀበላቸው ብራቸው ግን መሬት ላይ ወርቃ ሸንበቆ ሆነች ወዲያውም አባ ዮሐኔ ክንፍ አውጥቶ ከቅዱስ ገብርኤል ጋር ጎን ለጎን ሆነው ህዳር አምስት ቀን ወደ ብሔር ይዟቸው ገባ ብሄር ያሉ እነ ኤልያስ ሄኖክ ሰው ከሚሞትበት ሀገር ሞት ወደሌለበት ሀገር ማና መጣ አሉት መልአኩም በዚህ ጊዜ እግዚአብሔር ባዘዘኝ ጊዜ እኔ ገብርኤል ነኝ መጣሁት አላቸው ቀጥሎም መላኩ አንተ ሄኖክ ምንም ንጹህ ብትሆን በስርዓተ ስጋ ተወልደ በስርዓተ ስጋ አድርገ ሚስት አግብተህ ወልደሃል እግዚአብሔር እዚህ ያደረሰም በንጽህና ነው አንተ ሚልያስ ምንም ድንግል ብትሆን በስርዓተ ስጋ ተወልደ በስርዓተ ስጋ አድርገ ከዚህ ይደርሳል ይህ አባት አባይ ዮሐኔ ግን ከተወለደ ጀምሮ የእናቱ ጥጥ አልቀመሰም ቀን ቀን ሳሳ እያጠባቸው ለሌት ንስራ ሞራ በክንፎቹ እያለበሰው አድጓል እንጂ ብሎ ነገራቸው ቀጥሎ መላኩ የአባይ ዮሐንስ ገድል ዘርዝሮ ከነገራቸው በኋላ ሊሞት ያለበትን ያሟሟትን ነገር ከነገራቸው በኋላ ቴሬስ እንዲህ ያለውን አምጥቼ ከብሔረ ዮሐንስ ባስገባው ፍርድ የእውነት አይደለምን አላቸው። ኤልያስ እና ሄኖክም ይህንን ጊዜ ይገባዋል ብለው አባ ዮሐኔን በምስጋና ተቀበሉት ከዚህ በኋላ መልአኩ ቅዱስ ገብርኤል ወደ ደብረ አሳ ተመልሶ መጥቶ ለአባ በወይዶን ተገለጠላቸውና አባ ዮሐኔ ብሔረ ይዋን እንዳስገባው አባ ዮሐንስ ብሔራዊ ዮሐን እንዳስገባው ነገራቸው በመጀመሪያ ሄኖክ እና ኤልያስ አላስገባም ብለው እንደነበረ እና በበኋላም መልኩ ራሱ የአባ ዮሐንን ገድላቸውን ከነገራቸው በኋላ በምስጋና እንደተቀበሉት ለአባ ነገራቸው እነገራቸው ቀጥሎም መልኩ የአባ ዮሐንን ገድላቸው እንዲጽፉት ና እንዲያስተምሩበትም ለአባ አዘዛቸውና አረገ አባ በይዱም አባ ዮሐንን ከገደል ተወርውረው ሲወርቁ ሲወድቁ አንድ ደስ የሚል ወንድ ሲቀበለው አይተው ነበር አሁንም መልአኩ ሲነግራቸው እጅግ ደስ አላቸው አባባዮ ድንበ መልአኩ በታዘዘው መሰረት የአባ ዮሐኔን ገድል ጻፉት የአባ ዮሐኔ ረዴት በረከታቸው ይደረብን በጸሎታቸው ሚማረን አሜን ሚያዚ አምስት ቀን የሚከበሩ የቅዱሳን በዓላት አመታዊ አንደኛ እግዚአብሔር ሰንበትን ቀደሰ ሁለተኛ ቅዱስ ዝቅኤል ነቢ ሶስተኛ ቅዱስ ዲዮስቆሮስ ክፉ ላለመናገር ድንጋይ ጎርሶ የኖረ አባት አራተኛ ቅዱስ ተታወድራ አምስተኛ ቅዱስ አርሳኔ ስድስተኛ ቅዱስ ያሬድ ካህን ልዳቶ ወርሃዊ አንደኛ ቅዱስ ጴጥሮስ ሊቃ ሐዋርያት ሁለተኛ ቅዱስ ጳውሎስ ሐዋርያው ሶስተኛ አቡነ ገብረመንፈስ ቅዱስ ጻድቅ አባ ገብረ ሕይወት አራተኛ ቅዱስ ዮሐኔ ኢትዮጵያዊ አምስተኛ ቅዱስ አሞኔ ዘና ሂሶ እግዚአብሔር ሰንበትን ስለሚጠብቁ ደስ የሚያሰኙም ነገር ስለሚመርጡ ቃል ኪዳንንም ስለሚይዙ ጃንደረቦች እንዲህ ይላል ና በቤቴና በቅጥር ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ ና ስም እሰጣቸዋለሁ የማይጠፋም የዘላለም ስም እሰጣቸዋለሁ ትንቢተ ኢሳይያስ ምዕራፍ ስድስት ከተራ ቁጥር አራት እስከ ተራ ቁጥር አምስት